መምሪያ ካፋር ብሔራዊ ክልላዊ መንግስት ጋር በሰራው ስራ የጁንታው መጠቀሚያ የነበረውን የኡጉጉሙን ቡድን ወደ ልማት ማምጣት መቻሉ ተገለጸ። የመከላከያ መረጃና ክልሉ በፍጥነት ባይቆጣጠሩት ኖሮ ኡጉጉሙን በመጠቀም የጁንታው አመራሮች በቀላሉ ወደ ጅቡቲ ይሻገሩ እንደነበርም ተገልጿል። የህወሓት ጁንታ በሶስት አካባቢዎች ኡጉጉሙን ሲያሰለጥንና ሲያስታጥቅ እንደነበረም በመከላከያ መረጃ የሰብአዊ መረጃ ስምሪት ብርጋዴር ጀነራል ደምሳመኑ ተናግሯል። ውብሸት አንበሴ ተጨማሪ አለው። በሀገሪቱ የመጣውን የፖለቲካ ለውጥ ተከትሎ ለሰላማዊ ድርድር ወደ ሀገር ውስጥ ከገቡት የፖለቲካ ፓርቲዎች ውስጥ አንዱ ነው የአፋር ነጻ አውጪም ኡጉጉሙ። ራሱን የአፋር ነጻ አውጪ ብሎ የሚጠራው ይህ ቡድን ጽንፈኛው ህወሓት በአፋር ክልል በሚገኙ 16 ጎሳዎች ላይ የፈጸመውን ግድያ ተከትሎ ለ42 ዓመታት በሀገር ውስጥና በኤርትራ ሆኖ ሲታገል ቆይቷል። ኡጉጉሙ ከሁለት ዓመት በፊት ወደ ሀገር ውስጥ ሲገባ ህወሓት ለራሱ ተልእኮ ማስፈጸሚያ ጠልፎት አስቀርቶታል። አሁን ላይ የመከላከያ መረጃ መምሪያና የአፋር ክልል መንግስት በቅንጅት በሰሩት ስራ ቡድኑን ከጁንታው አስተሳሰብና ተልእኮ ማጽዳት መቻሉ ተገልጿል። የአፋር ብሔራዊ ክልላዊ መንግስት ፕሬዝዳንት አቶ አወል አርባ ከመከላከያ ሰራዊቱ ጋር በተሰራው ቅንጅታዊ ስራ ኡጉጉሙን ወደ ሰላም ድርድርና ልማት ማስገባት መቻሉን ተናግሯል። እዛው ውጊያ ከነሱ ጋር ሳይቀጥሉ ወደዚህ እንዲሳቡና የተወሰነ አካባቢዎች ላይ በቅርበት ከመከላከያ ኢንቴሊጀንስ ማመሪያ ጋር በማተባበር ጦርነቱ ተጀምሮ እስካሁን ማለት እስካሁን ሰዓት በጋራ በመስራት የሰራናቸው ስራዎች በጣም ትልቅ ድል ነው ብዬ ነው የማስቀመጥ። ስለዚህ አሁን የመጀመሪያው ተሳክቶልናል። ምንድን ነው ይሄ ሀይ በዛ ውጊያ መሀል ሲበን ወደ አሁኑ ማለት ስለዚህ የተወሰኑ አካባቢዎች የሚታወቁ አካባቢዎች ላይ እንዲሰባሰቡ የማድረግ ስራ ተሳክቶልናል በድርድር ማለት። ፕሬዝዳንቱ አክለውም የአፋር ክልል የሀገሪቱ የግብርና ወጪ ምርቶች መተላለፊያ መስመር በመሆኑም ጽንፈኛው ኃይል ሁከትና ብጥብጥ እንዳያስነሳ ኬላዎችን በክልሉ ልዩ ኃይል በማዘጋት ውጤታማ ስራዎችን መስራታቸውንም ጠቁመዋል። በመከላከያ መረጃ ሰብአዊ መረጃ ስምሪት ኃላፊ ብርጋዴር ጀነራል ደምስ አመኑ የኡጉጉሙ ቡድን ከጁንታው ተልእኮ ተቀብሎ የጥፋት ስራዎችን እንዳይሰራ ከፍተኛ ክትትል ሲያደርጉ መቆየታቸውንም ገልጿል። አዎ መጀመሪያም እንዳለ ወደ ሰላም ሲመጡ ያው የመንግስት ሪማይን ተቀብሎ መጡ። ከዛ በኋላ በአንዳንድ ከክልሉ ጋር ለመግባባት ወደዛ የመውጣት ሁኔታዎች እንደነበሩ እናውቃለን። እዛም ስልጠና በድብቅ ሲሰጧቸው እንደነበረም መረጃዎች ነበሩ። ይሄንን ኦልሬዲ አቁሞ ወደ ሰላም የሚመጡበት ሁኔታ በሀገር ሽማግሌ በቤተሰቦቻቸው አድርገን ሙከራዎች ነበሩ። ስለዚህ በተወሰኑ ጊዜያዊ ጥቅማጥቅሞች አታሏቸው እዛ ቆይቷቸዋል፣ አሰልጥነዋል። ዞሮ ዞሮ ኩይ ተግባሩን መፈጸም አለብንም ብሎ ቆሞ አስቧል። ህዝባችን ማገልገል አለብን፣ ህዝቡን ጥያቄ ማክበር አለብን ብሎ ወደዚህ መጥቷል። ስለዚህ እዛ አካባቢ ላይ ስልጠና ሰጥ እንደነበረ ኢንፎርሜሽኖች ነበሩ። ያንን ለማፍረስ ምስሰራ ነበረ ስራ እና ከዛ ጋር ተያይዞ አሁን ወደዚህ ተግባር ተገብቶም ውጤት የተገኘበት ሁኔታ መኖሩን መግለጽ ይቻላል። በአሁኑ ሰዓት ኡጉጉሙ ሙሉ በሙሉ ወደ ሰላም ድርድር በመግባቱም የጸጥታው ችግር እየተፈታ እንደሚገኝም ብርጋዴር ጀነራል ደምስ አክለው ገልጿል። የትነግ ቡድን ኡጉጉሙን በያሎ ቢሶበርና ዳንዴ በተባሉ ቦታዎች በማሰልጠንና የግልና የቡድን መሳሪያዎችን አስታጥቆ እንደነበርም የመከላከያ መረጃ አባል የሆኑት ሌተና ኮሎኔል ጤናው ምናሉ ተናግረዋል። የአፋር ክልል ሰላምና ጸጥታ ቢሮ ኃላፊ አቶ ኢብራሂም ሁሙድ በበኩላቸው ከመከላከያ ሰራዊቱ ጋር በመሆን ውጤታማ ስራዎችን መስራታቸውን ጠቁመው ለሰላም ድርድሩ የሀገር ሽማግሌዎችና ባለድርሻ አካላት ያበረከቱት አስተዋጽኦ ከፍተኛ እንደነበረ የተገለጸ ሲሆን በሌሎች የሀገሪቱ ክፍሎች የሚንቀሳቀሱ ኡጉጉሙን መሰል ቡድኖች ወደ ሰላማዊ ድርድርና ልማት ፊታቸውን እንዲያዞሩም ጥሪ ቀርቧል። በሰሜን እዝ የአምስተኛ ሜካናይዝድ ሰራዊት አባላት የአማራ ልዩ ኃይልና ሚሊሻ በጋራ በመሆን በዲቪዥን አካባቢ አስተማማኝ ጸጥታን ለማረጋገጥ የቤት ለቤት ፍተሻ አካሄዱ። ዘገባው የሪፖርተራችን ብርሃኑ ጫካ ነው። ማርታ ግርማ ታቀርበዋለች። ኮሎኔል መልካሙ በየነ እንደተናገሩት ከተለያዩ ግንባር ፈርሶ የመጣው የጁንታው ሰራዊት የሸሸበት በመሆኑ ከ300 ትጥቅ በላይ ስናስፈታ ይቀር እንደሚኖር ታሳቢ በማድረግና የተንጠባጠቡትን ትጥቆች ቤት ለቤት ፍተሻ በማድረግ የአካባቢውን ሰላምና ደህንነት አስተማማኝ ለማድረግ ነው። ፍተሻውን ስናደርግ ወታደራዊ ስነ ምግባርን በተላበሰ መልኩና የሰው ህይወት ላይ ጉዳት ሊያደርሱ የሚችሉትን ተተኳሽ ነገሮች ተመዝግቦ ለሚመለከተው ሪፖርት ማድረግ ነው ብለዋል።
የአማራ ክልል የአድማ ብተና ፖሊስ ምክትል ብርጌድ አዛዥ ኮማንደር በላይ አንዷለም በተደረገው ፍተሻ የተያዙትን ህገወጥ የጦር መሳሪያዎችና ሌሎች ቁሳቁሶችን ዝርዝር ያቀረቡ ሲሆን ከ300 በላይ የክላሽ ጥይት፣ ኦኤልኤፍ 73 ወታደራዊ ኮምፓስ፣ 3 ክላሽ፣ ከ10 በላይ የማክሮፍ ሽጉጥ ጥይት፣ 4 ገጀራ፣ 3 የእጅ ቦምብና 2 ካርቶን ህገወጥ የእንስሳት መድኃኒት መገኘቱን ገልጸው የጸጥታው አባላቱ ለሰሩት ስራ ምስጋናቸውን አቅርበዋል። በሌላ በኩል በሰሜን እዝ የ5ኛ ሜካናይዝድ ክፍለ ጦር የሰራዊት አባላት የህወሓት ጁንታ ቡድን ለሽብር ተግባር በህገወጥ መንገድ ቀብሮት የነበረው ከ2,800,000 ብር በላይ ገንዘብ ከህጋዊ ባንክ ውጪ የሆነና የጁንታውን ቡድን ሀገር ለማተራመስና ለጥፋት ተልዕኮ ማስፈጸሚያ ያዘጋጀው እንደነበርና በሀገር ኢኮኖሚ ላይ ከፍተኛ ተጽዕኖ እንደሚፈጥር ተገልጿል። የቆጠራ ኮሚቴ ከነበሩት አባላት መካከል የሪፐብሊካን ጥበቃ ኃይል አባል የሆነው ምክትል መቶ አለቃ መንግስቱ ጣፋ እንደተናገረው የህወሓት ታጋዮች በሚኖሩበት ዲቪዥን ተሐድሶ በሚባል አካባቢ የአሰሳ ግዳጅ እየተወጣን ባለንበት ወቅት ከህብረተሰቡ በደረሰን ጥቆማ መሰረት ህገወጥ ገንዘቡን ማግኘት ችለናል ብለዋል። ይህ የህገወጥ ገንዘብ የተገኘው ህዝቡ ቀድሞ ህገወጥ አባላትን የሚጠቁምና የሚታገል በመሆኑ ይህንን ገንዘብ ልናገኝ ይችለናል። ገንዘቡ የተገኘበት ቦታ ምንም የማይታይና ተቀብሮ ላዩ ላይ ምሽግ በመስራት ከአካባቢው ጋር በማመሳሰል ስውር በሆነ መንገድ የተቀበረ ነበር ያሉት ደግሞ የዳንሻ ቀጠና የሀብት አሰባሳቢ ኮሚቴ የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ከጅቡቲ መንግስት የሀገሪቱን የመጨረሻ ደረጃ ከፍተኛ ወታደራዊ ኒሻን ተሸለሙ። ሽልማቱ ለሀገራችን እና ተልእኮውን በጀግንነት እየፈጸመ ለሚገኘው የኢፌድሪ መከላከያ ሰራዊት ትልቅ ትርጉም ያለው መሆኑም ተገልጿል። ለተጨማሪ ዘገባ ወንድማገኝ ታደሰ። ኢትዮጵያ የቀጠናውን ሰላምና ደህንነት በማስጠበቅ ላበረከተችው ከፍተኛ አስተዋጽኦና በቅርቡም በትግራይ ክልል የተካሄደውን ህግ የማስከበርና የህልውና ዘመቻን በአጭር ጊዜ ውስጥ መጠናቀቁን ከግምት ውስጥ በማስገባት በጅቡቲው ፕሬዝዳንት እስማኤል ኦማር ጊሌ የተፈቀደውን ከፍተኛ ወታደራዊ ኒሻን የጅቡቲ ጦር ኃይሎች ኢታማጆር ሹም ጀኔራል ዘካሪያ ሼህ ኢብራሂም ለጦር ኃይሉ ጠቅላይ ኢታማጆር ሹም ለጀኔራል ብርሃኑ ጁላ አበርክተውላቸዋል። ጀኔራል ብርሃኑ ጁላ chef de major général des forces armées ethiopiennes c'est un grand plaisir የተከበሩ የኢፌድሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ እርሶንና በርሶ የሚመራውን ያመራሮች ቡድን መቀበል በመቻሌ የተሰማኝን ደስታ በጅቡቲ መንግስትና ህዝብ ስም እየገለጽኩ እንኳን ወደ ጅቡቲ በሰላም መጣችሁ ለማለት ወዳለሁ። በዚህ አጋጣሚ የውስጥ አንድነታችሁንና ሰላማችሁን ለማረጋገጥ በቅርቡ ያደረጋችሁት ህግ የማስከበርና የህልውና ዘመቻ በስኬት እንዲጠናቀቅ ለተጫወቱት ስኬታማ የመሪነት ሚና እንደማንኛውም በርካታ ጉዳዮችን እንደሚጋሩ ጎረቤት ሀገራት የተሰማኝን ታላቅ ደስታና አድናቆት ለመግለጽ ወዳለሁ። እንደሚታወቀው ጅቡቲና ኢትዮጵያ ለቀጠናው ሰላምና መረጋጋት በበርካታ የመከላከያና የደህንነት መስኮች በትብብር እየሰራን እንገኛለን። በቀጣይም እንደ ጅቡቲ ጠቅላይ ኤታማዦርነቴ የአፍሪካ ቀንድ ቀጠናን ለኑሮ የተመቸና ከግጭት ነጻ የሆነ ከባቢ ለመፍጠር በተለያዩ ወታደራዊ ትብብር መስኮች በጋራ ለመስራት ያለኝን ፍላጎት እየገለጽኩ በድጋሚ እንኳን ደስ አላችሁ ለማለት ወዳለሁ። አመሰግናለሁ። ከጅቡቲ መንግስት የሀገሪቱ ከፍተኛ ወታደራዊ ኒሻን የተበረከተላቸው የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ በቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ በኢፌድሪ የመከላከያ ሚኒስትር ዶክተር ቀነአይ አዳታና በጀነራል መኮንኖች አቀባበል ተደርጎላቸዋል። የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ከጋዜጠኞች ጋር በነበራቸው ቆይታ ወቅት እንደተናገሩት የኒሻን ሽልማቱ በትግራይ ክልል የተካሄደው ህግ የማስከበርና የህልውና ዘመቻ በአነስተኛ ኪሳራና በአጭር ጊዜ ውስጥ መጠናቀቅ በመቻሉና የጥፋት ቡድኑ እንቅስቃሴ በአካባቢው ሀገራት ላይም ጭምር ሊያደርስ የሚችለውን አደጋ ማክሸፍ በመቻሉ መሆኑን ገልጸዋል። የቀጠናው ሰላም እንዳይደፈርስ አድርገን ጦርነት የጀመረውን ኃይል በአጭር ቀን በቀላል ኪሳራ አሸንፈን ስንወጣ በጣም ተደስተው ነው ይሄን ያደረጉት። እንደራሳቸው ሰላም ነው የቆጠሩት። ስለዚህ ሜዳሊያውን
ለኔ እስቱ እኔ ልቀበለው እንጂ ሜዳሊያው ያገሪቱ ነው። የመከላካ ሰራዊት በሙሉ ሜዳሊያ ነው። የመከላካ አማራር ሜዳሊያ ነው። የባጣቃላይ የጀግናው መከላካ ሰራዊታችን ክብር ሲባል የሰጡት ሜዳሊያ ነው። እኔ ያው ሰራዊቱ አማራር ስለሆንኩ ሁሉ ሰራዊት መጋበዝ ስለማይችሉ በእኔ አማካኝነት ለሀገሪቷ ለሰራዊቱ የተሰጠ ሜዳሊያ ተደርጎ ነው የሚወሰደው። ጀግናው ሰራዊታችን አገር ቤት ላይ ብቻ ሳይሆን በጎረቤት አገሮችም በወዳጆቻችንም ያስመዘገበው ድል በጣም አስገራሚና አስደናቂ መሆኑን እዛም ሲያጫውቱን ነግረውናል። በሰራዊታችን ላይ የቀጠናውን ሰላም በመጠበቅ ከፍተኛ አመኔታ አላቸው። ምን አይነት ሰራዊት ነው የሚል አድናቆት አላቸው። ስለዚህ ሀገራችንም መከላከያ ሰራዊታችንም ህዝቡም ጎረቤት ሀገሩም ሁሉም የምስጋና እና አድናቆት እያቀረበ ስላለ ይሄ ለእኔም ለሰራዊቴም ለሰራዊታችንም ለሀገራችንም ክብር ነው። ጁንታው የህወሓት ቡድን በሰሜን እዝ የሰራዊት አባላት ላይ ያደረሰውን ጥቃት ተከትሎ የመከላከያ ሰራዊት በአካባቢው ህግና ስርዓትን ለማስከበር በተወጣው ተልእኮ ዙሪያ የጅቡቲ መንግስትና ህዝብ ለኢትዮጵያ ያላቸውን ድጋፍ ቀድመው ያረጋገጡ መሆኑን ያወሱት ጠቅላይ ኤታማዦር ሹሙ በቀጣይም ሀገራቱ ለቀጠናው ሰላም መረጋገጥ በትብብር እንደሚሰሩም ተናግረዋል። የኢፌድሪ የሰራተኛና ማህበራዊ ጉዳይ ሚኒስቴር የአዲስ አበባ ከተማ አስተዳደርና የኢፌድሪ መከላከያ ሚኒስቴር በጋራ በመሆን የማዕድ ማጋራት ከጦር አካል ጉዳተኞች ጋር አከበሩ። ሳንቾ ቢሰነብት። የበፊቱ የጦር አካል ጉዳተኞች እንክብካቤ ማዕከል ያሁኑ የብሔራዊ ጀግኖችና ህፃናት አምባ ተብሎ በሚጠራው ክብርት አዳነች አቤቤ የአዲስ አበባ ምክትል ከንቲባ ዶክተር ኤርጌጎ ተሰይ የኢፌሪ ሰራተኛና ማህበራዊ ጉዳይ ሚኒስትር፣ ዶክተር ሊያ ከበደ የኢፌሪ ጤና ሚኒስትር፣ ሜጀር ጀነራል ጥጋዊ ይልማና የተለያዩ የስራ ኃላፊዎች በበዓሉ ላይ ተገኝተዋል። ክብርት አዳነች አቤቤ የአዲስ አበባ ከተማ ምክትል ከንቲባ እንደተናገሩት ኢትዮጵያ የቀድሞ ብዙ ጀግኖች አላት፣ በቀድሞ ትውልድ ውስጥ ሀገርን ያስከበሩ በአፍሪካ ነጻነቷን ጠብቃ የኖረች ሀገር የሚለውን ያስመዘገቡ ቀድሞ ብቻ ሳይሆን ዛሬም ኢትዮጵያን ታሪኳንና ሉዓላዊነቷን ጠብቃ እንድትቀጥል ያደረጉ ጀግኖች አሏት። ወደፊትም በኢትዮጵያውያን ትልቅና ታላቅ ትውልድ ጀግንነት ይቀጥላል። ይህንን የትውልድ ቅብብሎሽ ጀግንነት ስናወድሰው፣ ስናከብረው፣ ተገቢውን ቦታ ስንሰጠው ትውልድ ይማርበታል፣ ለጀግንነት ራዕይ ይሰንቃል፣ ያቅዳል፣ በዛም መሰረት ትልቅ ጀግንነት ታሪክ ለመስራት ይተጋል። ስለዚህ ከእናንተ ጋር አንድ ቀን በዓል በማክበር ብቻ ሳይሆን ይሄ ጀግንነት ታሪክ ዘላቂነት እንዲኖረው ትውልድ እንዲማርበት፣ ትውልድ ከዚህ ተነስቶ ራዕይ እንዲሰንቅ፣ ለጀግንነት እንዲነቃ፣ እንዲተጋ ለማድረግ ይህንን ማዕከል ተገቢውን ድጋፍ እንሰጣለን። ተገቢውን ድጋፍ መስጠት ደግሞ ለሀገራችን ክብር ሲባል ስለሆነ እናንተም ይህንኑ መነሻ በማድረግ ታሪካችሁ ሲዘከር፣ ሲከበር፣ ለትውልድ ሲነገር የሚኖር እንጂ የሚጠፋ አለመሆኑን አውቃችሁ እንኳን በዚህ አጋጣሚ ደስ ያላችሁ ማለት እወዳለሁ። ኢትዮጵያ በተከታታይ ትውልድ ደምና አጥንት የተገነባች ሀገር መሆኗን ስናስብ ሁላችንም ዜጎች ክብር ይሰማናል። በየዘመኑ የነበሩ ጀግኖች ለሀገር ክብር ዋጋ እየከፈሉ ከመሆኑም በላይ ጀግንነት በትውልድ ቅብብል ውስጥ ጽኑ ውርስ እየሆነ እንዲቀጥል በማድረጋቸው ዛሬ በክብር ማማ ላይ ለመገኘት ችለናል። አብቅተውናል፣ ትውልድም ሲያመሰግናቸው ይኖራል፣ እናመሰግናለን ያሉት ደግሞ ዶክተር ኤርጌጎ ተስፋዬ የኢፌዴሪ ሰራተኛና ማህበራዊ ጉዳይ ሚኒስትር ናቸው። ጀግንነት ባህል ህብር ሲፈጥር፣ አይበገሬነት ስፍራ እየያዘ ሀገርን የማስጠበቅና ትውልድን የሚያኮራ ጀግንነት ይፈጽማል። ደማቅ ታሪክን በመጻፍ ሁሌም ሲዘከር ይኖራል። እናንተ መስዋዕትነት ከፍላችሁ በክብር ያቆያችኋትን ኢትዮጵያ ዛሬም በጀግኖቻችን እጅ ላይ ስለምንገኝ ከፍ ያለ ክብርና ኩራት ይሰማናል።
ዶክተር አዳማን ላይ የብሔራዊ ጀግኖችና ህፃናት አምባሊቀ መንበር እንዳሉት በመካከላችን የእናት ኢትዮጵያን ህልውና ለማስጠበቅ የህይወት መስዋዕትነት በመክፈል ኢትዮጵያን ወደ ታላቅ ደረጃ ያደረሱ ጀግኖች አሉ። የብሔራዊ ጀግኖችና ህፃናት አምባ ብለን አቋቁመናል። መንግስት ትልቁን ድርሻ ቢወስድም እኛም የበኩላችንን ከተለያዩ አካላት ጋር በመነጋገር ጥሩ ስራ እያከናወን እንገኛለን ሲሉ ተናግረዋል። ቀድሞ ሰራዊት የነበሩት መቶ አለቃ ጥላዬ ሽፈራውና አስር አለቃ ጸጋዬ መገርሳ በሰጡት አስተያየት የጦር አካል ጉዳተኞች እንክብካቤ ማዕከል ተብሎ ሲጠራ የነበረ ሲሆን አሁን ግን ብሔራዊ ጀግኖችና ህፃናት አምባ ተብሎ በመጠራቱ ደስ ብሎናል። የኢትዮጵያ መከላከያ ሰራዊት ሁሌም አንድነቱን ጠብቆ የሚኖር ጀግና የህዝብ ሰራዊት በመሆኑ ወጣቱም ጀግናውን የመከላከያ ሰራዊትን በመቀላቀል ሀገራችሁን ልትጠብቁ ይገባል ብለዋል። የመከላከያ ሴቶች ጉዳይ ዳይሬክተሮች ዳይሬክተር ሜጀር ጀነራል ጥሩያ ሰፌ በህግ ማስከበርና የህልውና ዘመቻ ወቅት ቆስለው በምዕራብ እዝ ደረጃ 3 ሆስፒታል ለሚታከሙ የሰራዊት አባላት ስጦታ አበረከቱ። ድጋፉ 165 ሺህ ብር የሚያወጣ 11 አይነት አልባሳትና የውበት መጠበቂያ ቁሳቁስ ነው። ዘገባው የኃይል ያስናቀ ነው። ሳንቾ ቢሰነብት ያቀርባል። የመከላከያ ሴቶች ጉዳይ ዳይሬክቶሬት በተቋሙ ውስጥ ላሉት ለሁሉም ሴት ቁስለኞች ድጋፍ ለማድረግ መርሃ ግብር አዘጋጅቶ ከጦር ኃይሎች ሆስፒታል በመጀመር ምዕራብ እዝ ደርሷል። ድጋፉን የተረከቡት የምዕራብ እዝ ደረጃ 3 ሆስፒታል ሴቶች ጉዳይ ዳይሬክቶሬት ሌተናል ኮሎኔል ሰብለ ሙልጌታ የመከላከያ ሴቶች ጉዳይ ቁስለኞችን በማበረታታት እና ለሴቶች አስፈላጊ ቁሳቁስ በመደገፉ ምስጋና አቅርበዋል። ከመከላከያ ሴቶች ጉዳይ ለተደረገልን የጓዶቻችን መጠየቂያ ይዘው አጠገባችን ስለመጡ በዛውም ደግሞ ሌላውንም ቁስለኛ እንጠይቃለን፣ ባለበት ቦታ ሄደን ጓዶቻችን እናጠናክራለን እና አበረታታለን ብለው ስለመጡ እጅግ አድርገን እናመሰግናለን። ሜጀር ጀኔራል ጥሩ እያሰፌ በበኩላቸው ድጋፉ የሰራዊታችንን የስነ ልቦና ከማጠንከር ባሻገር ለከፈሉት መስዋዕት ክብር መስጠት ነው ብለዋል። ጠያቂ አለኝ፣ ደጋፊ አለኝ፣ ሞራልም ይሰጣለኝ ብለው ነው እንትን የሚሉት እና ደስታ ነው የተሰማቸው። እኔም ራሴ እነሱን በማየቴ ደስታ ለእነሱ ምንም ይዤላቸው አልመጣሁም እና ግን በመጠየቅ ራሱ ያገኘሁት መንፈስ እርካታ አለ። እነሱም ደግሞ በመጠየቃቸው ደግሞ የሰጣቸው ስንቃለ የሰጣቸው ሞራል አለና ትልቅ ነገር ነው። በተለያየ ግንባር ቆስለው በሆስፒታሉ እያገገሙ የሚገኙ ሴት የሰራዊት አባላት የመከላከያ ሴቶች ጉዳይ ዳይሬክቶሬት ያደረገው ድጋፍ አስደስቷቸዋል። በጣም ትልቅ ወኔና እንደገና ያለኝን የትግል ፍላጎት እየጨመረ የለኝም በጣም ምክንያቱም ከኛ ከጎናችን መሆኑ እኛ እዚህ ታመን ስንተኛ እኛ ለሞራል አላ ለሞራል እኛ ለማበረታታት እኛ ከጎናችን ሰው እንዳለ የትግል ፍላጎታችን እንዲጨምር በጣም እያበረታቱን ነው። ለሀገሬ መስዋዕትም ብዙ መስዋዕት የከፈሉ ጓደኞቻችን አሉ። እኔ ደግሞ መቁሰለ ለእኔ ክብር እንጂ ንቀት አይሰማኝም፣ ምክንያቱም ለሀገሬ ለኢትዮጵያ ስለሆነ ገና መስዋዕትም ከፍላለሁ። ለወደፊትም ኢትዮጵያ ሀገሬን ከውጭም ከሆነ ከውስጥ ወራሪ ጠላቶች እጠብቃለሁ። ሜጀር ጄኔራል ጥሩ እያሰፌ ሰራዊታችን የኢትዮጵያን ህልውና ለማስከበር በተወሰደው ዘመቻ የተሳተፉት እነዚህ ጀግኖች ዘመን የማይሽረው ጀግንነት የፈጸሙላት ኢትዮጵያ ስታከብራቸው ትኖራለች ሲሉ ተናግረዋል። ኢትዮጵያ በእነሱ ኮርታለች። የተፈጸመው ጥቃት እንዲቀላል ጥቃት አይደለም። አገር ላይ ያው አገር ማፍረስ ነው። እነዚህ ወጣቶች ደግሞ ህይወታቸውን ነው የሰጡት፣ አካላቸውን ነው ያጡት። ይሄ ደግሞ ለሀገር ፍቅር የሚገለጽ ትልቅ ስራ፣ ትልቅ ቁርጠኝነት ነው። ቁርጠኝነትን ይጠይቃል። በዚህም ደግሞ መላው የኢትዮጵያ ህዝብ ኮርቷል። አገራችን ክብሯም ተመልሷል። አለንላችሁ። ህዝቡ እንግዲህ ሲያደርግ የነበረውን ድጋፍ እያያችሁት ነው። በእነሱ መስዋዕትነት፣ በእነሱ ቁስል፣ በእነሱ መድማት ኢትዮጵያ ኮርታለች። ሜጀር ጄኔራል ጥሩዬ በባህር ዳር ምዕራብ እዝ ደረጃ 3 ሆስፒታል ከምድር ኃይል ጠቅላይ መምሪያ የሴቶች ጉዳይ ዳይሬክተሬት ዳይሬክተር ኮሎኔል ሁሉ አገርሽ ደረሰ እንዲሁም ከሆስፒታሉ አመራሮች ጋር በመሆን ቁስለኞችን ጠይቀዋል። ቴ ሳቢ አቶ ገስጥ አሳምናቸው ናቸው። የብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት ብቁ ሴት ወታደሮችን እያፈራ መሆኑን የማሰልጠኛ ትምህርት ቤቱ የስርዓተ ጾታ እቅድና ስልጠና ዴስክ ኃላፊ ገለጹ። ኃላፊው ሌተናል ኮሎኔል ፈይሳ ወንዶች የሴቶችን ጥቃት በመከላከሉ ረገድ በግንባር ቀደምትነት ተሳታፊ ሊሆኑ ይገባልም ብሏል። ማርታ ግርማ ዝርዝሩን አዘጋጅተዋለች። የብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት በየዙሩ በርካታ ሴት ሰልጣኞችን አሰልጥኖ እያስመረቀ ቆይቷል። ማሰልጠኛ ትምህርት ቤቱ ሴት ሰልጣኞች በተገቢ ሁኔታ ሰልጥነው እንዲመረቁ አስፈላጊውን ድጋፍና ክትትል እንደሚያደርግ የገለጹት የብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት የስርዓተ ጾታ እቅድና ስልጠና ዴስክ ኃላፊ ሌተና ኮሎኔል ፈይሳ ጃለታ ሴት ሰልጣኞች በስልጠና ቆይታቸው ከወንድ እኩል አቅም ፈጥረው ሰራዊቱን እየተቀላቀሉ ይገኛሉ ብለዋል።
ሌተና ኮሎኔል ፈይሳ ጃለታ አክለው ማሰልጠኛ ትምህርት ቤቱ ከቀበላ ጊዜ ጀምሮ ተመረቀው እስኪወጡ ሲሰልጣኞች ለአላስፈላጊ ሁኔታዎች እንዳይጋለጡ የግንዛቤ ማስጨበስ ስራን ጨምሮ የቁሳቁስ ድጋፍ እንደሚያደርግ ጠቁመው ማሰልጠኛ ትምህርት ቤቱ ሰልጣኞቹ ለጾታዊ ጥቃት እንዳይጋለጡም በርካታ ስራዎችን እንደሚሰራ ተናግረዋል። የማሰልጠኛ ትምህርት ቤቱ አሰልጣኞች በበኩላቸው ሲሰልጣኞች በሁሉም ስልጠናዎች ውጤታማ እንደሆኑ ገልጸው በሕግ ማስከበር ዘመቻው የታየው አንጻር